مندن ما توقع انا موطات نو يقولوا كسرال النوطا 5 ساعات ብቻ ነው ቀረ ማንኛውም ማሟላት ያለባቸው ነገሮች አሟላና በሚከተለው አሟልቻለሁ ሁሉንም ይሻል እሺ ስም እስከዚያ ቆይ እስከዚያው ይቆይ ያስ ያባቴን ሳጠይቀኝ እስከዚያው ያንተ ብቻ ስም ነው ረዘመ ተንቦራቀቀ እንጂ ወለ በትልቅ ሁለት ቢልቦርድ እንኳን አይበቃ እስከዚያው እሺ የትውልድ ዘመን 88 ከክርስቶስ ልደት በፊት ነው በኋላ ወይኔ እሺ ስራ ገጣሚ ገጣሚ የተወለድከው ገጣሚ እሺ የትውልድ ስፍራ ስም ደብረ ማርቆስ ወይኔ የትውልድ ስፍራ ያባ ስም ይባላል እንዴ ካላወቅኩ አላወቅኩ ይባላል እሺ የ አደጋ ጊዜ ተጠሪ ወቶቶ ተውቀይ ሰፋ ቀብር አስፈጻሚ አንተ አደጋ ቢደርስብም ስለማትርፍ ነው ወይኔ ልውላል ያለውላል እሺ አራት ቦርድ ፎቶግራፍ ይዛል አንዱ ፓስፖርት ሳይዝ ሶስቱ ፖስተር ሳይዝ ፖስተር ሳይዝ ደሞ ምን ያረጋል? ወንጀል ሰርተህ ከጠፋ ግርግዳ ላይ ምለጥፎ። ሁለት ጆሮ አልገባም። አስተናጋ ይገባል እንጠብቀው። አሁን ይሄ አሁን ይሄ ጆሮ ብቻ አይደለም ይኸውልህ ማጅራት ራሱ ተደርቦ ገብቷል ጥሩ ከባዶ ይሻላል ጥሩ እሺ ጨረስ ትግስትህን እሺ 700 ብር ከ50 ሳንቲም 700 ነው 50 ሳንቲም ግን አላስኩ ይሄ ምን ይሰራል? ይሄ ምን ይሰራል? ዋናው 50 ሳንቲም ነው። ዋናው የሚያስፈልገው 50 ሳንቲም። ይሄ ቴደር ይሰራል። በቃ እንግዲህ እሱን አሟላና አየ 50 ሳንቲም ማለት ዋናው ተከራይ አከራይ ደላላ ወይስ አከራይ ተከራይ የአከራይ እና ተከራይ ውላቸው ነው ኦሪጅናል አማልተ ጥዋት እሺ ወይ በመጨረሻ የአከራይን ሁለት ጉርድ ፎቶግራፍ ሁለት ጉርድ ሐውልት later mother abe amarinya ichilalu aichilu anya namchilu tene torogma chaalla anta torogma aw bangilizenya laura adellem ba amarinya eshi
እንግሊዘኛ አትችልም አንተ? አልችልም። ለምን? እንግሊዝ ሀገር አልሄድኩማ፣ በኢትዮጵያ ነው አለሁት። ባካችሁ ዘንድሮ ሳቅ ይሁንልማ። አሜን አሜን። ምን ነው እዛ ጋር አሜን የምትለኝ? አሜን። ላምሮ የሚባል ሰው ታውቃለህ? ላሞሮ ባላቸው ነው። የእሷ ባለቤት ነው? አዎ። ታረ ባላቸው ማለት እኮ አመት በዓል ማለት ነው። በዓል ነው በዓል ነው በዓል ነው። የእርሶ በዓል ነው? በዓል በዓል ማለት እኮ አመት በዓል ነው። አዎ በዓል ነው። እሺ እጆቻችሁን እስቲ። ደቡብ አፍሪካ ቤት መንገድ ነው ያለው? ቤት በኩል ነው ያለው? ደቡብ አፍሪካ? ኦይ መንገድ የሄድኩበት ቀን የለም። ሰው ሲያወራው እንዲህ ነው ይላል። ወደዚህ ወደዚህ ነው ይላል። ወደ እንትን ነው ታዋሳ ወደ ሙያሌ እንዲህ ነው ይላል። ሄዳል ማለት ነው አንተ? ሄዳል? አልሄድኩም። ለምን? ወሬውን ሰው ሲያወራ ነው እንጂ የሰማሁት። እኔም ለማሄዱ ግን እቅድ አለኝ። ካልክሎኛል። ማነው የከለከለው? በሽታ ምናምንም ያስቸግረኛል። አየር ብክለትም አለው። በአዝማራም በቢዝነስም አየር ብክለት አለው። አየር ብክለት አለ? አዎ። አሁን አየሩ ንጹህ ይሆናል። አሜን አሜን አሜን። ምን ነው አሜን የምትለኝ? አሜን። እዚህ ጋር አሜን አትይም? አሜን። ውሰድ አንተ። አየር ብክለቱ ዛሬ ይፈወሳል። አሜን። ምን ይሁን? ይፈወስ። ቆይ አሁን እስቲ እጅህን ዘርጋ ወደ ደቡብ አፍሪካ። እኮ ወደ ወላይታ ነው ነው ወዴ ልዘርጋ? እሺ ወዴ ልዘርጋ? ወደ ደቡብ አፍሪካ። አዲስ አበባ ይመስላል እንዴ? ወደዚህ ዘንድሮ ሳቅ ይሆንላችኋል። ወደ ላይ አንሳችን። ዋው! አሁን አግኝቻለሁ። ስንት አመትሽ ነው? እንጃ። ሀያ ስንት? አንድ እድሜሻ ትቀልጂ ፈልጊ ራስ እስኪ አምጪ። ቅርጫም አላገኘው ፍሪዳው ተበላ። ቅርጫም አላገኘው ፍሪዳም ተበላ። ፍሪዳም ተበላ። ውሽማይን ጥሩት ያስይዘኝ ቅበላ። አንዳንድ ነገር ግን ጠይቅ ነበር። ጠይቆ እንግዲህ መጠየቅ ነው። ጨጓራ ሲጀምር እንዴት ነው የሚያደርገው? ጨጓራ ሲጀምር ጨጓራ የዛሬ 4 ዓመት ይዞኝ ነበር። ጨጓራ ሲጀምር ያቃጥላል። ደረት ልብ ነው ወዲያ ያቃጥላል። ጀርባ ይቃጥላል። እሳት እሳት ነው የሚሆነው። እንትን ደማነስ ደማነስ ያው ደማነስ ነው። ተቀላችሁላችሁ። ዛሬ 3 ነው። 2 ዓመት ደማነስ ይዞ የነበረ ደማነስ ሲጀምር በቃ ያዞርሃል። የምታደርገው ነው የምታጣው። ቁጭ ብለህ ብድግ ስትል በቃ ያለበትን አታውቅም። ውሃ በብዛት ጠጣ። ውሃ ጠጣበት። እኔም ልጠይቅ ነበረ። ማህፀን እንዴት ያደርጋል? ማህፀን የዛሬ 2 ዓመት ተኩል ገደማ ነበር የያዘኝ። ማህፀን ያው ያቃጥላል። ማቃጠል ነው ማቃጠል ነው። ውጋት አለው። መሸግሸግ ነው። የወንድ በሽታ ማን አደረገው? የሴት እኮ ነው። የሴት እኮ ነው።
I'm going to go to the house. Baby, calm down. سنت عم تشنو هون؟ انينجا؟ هيا سنت انت بدميشا تقلزي فلقي براش It's very nice change. Oh my god. Oh my god. Can I take one picture? Yeah, you can. Thank you. Absolutely, thank you, ma'am. Thank you. Can I see? Thank you. Gorilla nyagar ndala la sayachwalo na James. Oh my god. It's a very nice gorilla. I got broads in Atlanta. Any fikir? Way. Mana aynat bal no gem magbat mfelgi? Oh, ani ma magbat mfelgo bal Europe wasto mazna na Dubai qaraw. Baka Paris hab so Paris wasto Eiffel Tower like omola gbash blami teqey mna. Yani fikir? Way. Qemal agenyo mel largo? Ha? Qemalam godolo. I'm going to go to the house. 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 I'm going
ማንንም አቆማስ ማን ያቋል የሆነ ጋቢ ለብሶ ተሸፋፉ ነው ታሞ ካንሰር በሽተኛ ሆኖ ምናምን ነው የሚሰራው Why did you open the door? እንትን ነገር ንዝናን ተቀለለው ያዝ የሚፈልጉ ሰዎች አሉ። ታግደን በቃ ተተኪ የማይፈልጉ አሉ። ተተኪ ከመጣ እነሱ እንትን የሚላቸው መስላቸዋል። ዝና ከሞት ያስጥልም። ከሞት የሚያስጥለው ስራ ነው። በዝና ቢሆን ማይክል ጃክሰን ላይ የሚደርስ የለም። እና አልበርት አንስታይን ሳይንሱ ላይ ብንሄድ ግኝቶቻቸው የማይገኙ የፈጣሪ ያህል ትልቁን አእምሮ የተለገሳቸው ናቸው። ተተኪ ማፍራት ካልቻልክ ምቀኛ ነህ። ለተተኪዎችህ በር ካልከፈትክ እጃቸውን ይዘህ ካልመራ እግዚአብሔር ይመስገን ይሄ የለብኝም። መኮንን ይሄን መቶ በመቶ አይደለም ለ 200 በመቶ ነው ምልህ። ሲመጡ መጀመሪያ አዲሱን ሰውዬ ነው ማነጋገረው። ከኔ ጋር የሰራው ሰውዬ አይደለም አዲሱን። ምክንያቱም እኔ መጀመሪያ ስመጣ ያጋጠመኝ ስለማቅ ያ ይሄን ልጅ እንዳገኙ ስለማልፈልግ ባንድ ቀን እይታ ተሰብሮ የቀሩ ብዙ ሰዎች አቃለ ብዙ ሰዎች በጣም የተለየ ሙያ የሚያርጉት ባለሙያዎች አሉ። ሙያ ነው በቃ ይሄ። እኔ ሲገባኝ ትወና ሙያ ነው። ምንም የተለየ ነገር የለውም። ሙያ ነው። እንደ ሙያ አንድ ሚኒስትሩም ሙያ ነው። አንድ ጥበቃም ሙያ ነው። ሎተሪ አዛርም ሙያ ነው። እንደ ፕሮፌሽን እኩል ናቸው። ልዩነቱ የኔ ህዝብ ስለሚሆን ብዙ ብዙዎች በአንድ ቦታ ሆነው ላይው ስለሚችሉ ነው። ማአት የቀሩ ልጆች አሉ። እና የምቀኝነት ውጤት ይሄ ነው ማለት ነው።